ሰላም ጤና ይስጥልን ተመልካቾቻችን፣ ካራር ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜና። የሐረሪ ክልል ምክር ቤት ቋሚ ኮሚቴ አባላት የከተማ ልማት ህንፃ ግንባታ ፕሮጀክት ጎበኙ። ፕሮጀክቱ በዋጋ ግሽበት ምክንያት በታቀደለት ልክ እንዳልተጓዘም ተገልጿል። ዘገባው የነይም አብደላ ነው፣ በተከታይነት ይቀርባል። የሐረሪ ክልል ምክር ቤት ቋሚ ኮሚቴ አባላት ትላንት ባደረጉት ጉብኝት ፖሊስ መምሪያ አካባቢ እየተገነባ ያለውን የከተማ ልማት ህንፃ ግንባታ ፕሮጀክትን ጎብኝተዋል። ህንፃው ከሁሉም ክልሎችና ከፌዴራል ጋር በቀጥታ የሚያገናኝ ዘመናዊ ቴክኖሎጂ እንዲኖረውና የመሬት አስተዳደር ችግሮችንም እንዲቀርፍ ታልሞ ባለፈው ዓመት 95 ሚሊዮን ብር ተመድቦለት የተጀመረ ፕሮጀክት ነው ያሉት የከተማ ልማት ቢሮ ተወካይ አቶ አብዱላኪም በአሁኑ ወቅት ፕሮጀክቱ ከ10 እስከ 13 በመቶ አፈጻጸም ላይ እንደሚገኝም ነው የተናገሩት። የክልሉ ምክር ቤት ቋሚ ኮሚቴ አባላት ፕሮጀክቱ በተመለከቱበት ወቅት ግንባታው ከፍተኛ መጓተትና የጥራት ችግር እንደሚስተዋልበት ገልጸዋል። ለዚህም ምክንያቱ ምን እንደሆነም ጠይቀዋል። የሚጠናቀቅበትንም ጊዜ አያይዘው ጠይቀዋል። ሐረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ የግንባታ መምሪያ ኃላፊ አቶ አህመድ ለተነሱት ጥያቄዎች ምላሽ ሲሰጡም እንደ ቅዳችን በአሁኑ ወቅት 3ኛና 4ኛ ወለል ላይ መድረስ ነበረብን፣ ነገር ግን የዋጋ ግሽበት በታሰበው ፍጥነት ሊያስጉዘን አልቻለም ነው ያሉት። ከጥራት ጋር ተያይዞ ምንም አይነት ችግር ያልገጠማቸው በብቁ ባለሙያዎች ቁጥጥርና ክትትል ስራ እየተሰራ እንደሆነም ተናግረዋል። የፕሮጀክቱ ኮንትራክተር አቶ በድሪ በመጀመሪያዎቹ 5 ወራት አካባቢ በጥሩ ሁኔታ ሲንቀሳቀሱ እንደነበርና ከዚያ በኋላ ያጋጠማቸው የዋጋ ንረት በተፈለገው ፍጥነት እንዳይራመድ ማነቆ ሆኖብናል ይላሉ። ለዚህም ችግር ከከተማ ልማት ቢሮ ጋር እየተነጋገርን ቢሆንም እስካሁን መፍትሄ እንዳላገኙም አመላክተዋል። የቋሚ ኮሚቴው አባላት እንዲህ ያሉ መሰል ፕሮጀክቶች በሌሎች ክልል ቀድመው ነው የተጠናቀቁት፣ የእኛ ክልል ግን ወደኋላ መጓተቱ ትኩረት እንደተነፈገው የሚያሳይ ነው ብለዋል። ፕሮጀክቱ መጓዝ የሚገባው ያል ባለመጓዙ ምን እርምጃ ተወሰደ? ፕሮጀክቱ በሚሰራበት ዙሪያ ያሉ ህብረተሰብ ክፍሎች ማህበራዊ ችግር እንዳይፈጠር ምን ተደረገ? ፕሮጀክቱን ለማጠናቀቅ የሚፈለገው የበጀት ጭማሪ ምን ያክል ነው የሚሉ ጥያቄዎችን አንስተዋል። በምላሹም በዙሪያው ከሚገኙ ህብረተሰብ ክፍሎች ጋር በቂ ውይይት በመደረጉ እስካሁን ችግር እንዳልገጠማቸው፣ ከኮንትራክተሩ ጋር በውል መሰረት በወቅቱ እንዲጠናቀቅ በተደጋጋሚ መወያየታቸውንና የማስጠንቀቂያ ደብዳቤ መስጠታቸውን ገልጸዋል። እንዲሁም ከሌሎች ክልሎች ተሞክሮ በመውሰድ ተሞክሮንም ቀምረው ለክልሉ ፋይናንስ ቢሮ ማስገባታቸውንና ፕሮጀክቱንም ለማጠናቀቅ በግምት ወደ 30 ሚሊዮን ብር ተጨማሪ በጀት እንደሚያስፈልግም ምላሽ ተሰጥቶበታል። ቋሚ ኮሚቴው ጠያቂ ብቻ ሳይሆን ደጋፊም ጭምር ናቸውና ፕሮጀክቱ በተያዘለት ጊዜ ተጠናቆ ወደ ታለመለት ስራ እንዲገባ የተቻላቸውን እንደሚያደርጉ ገልጸዋል። ፕሮጀክቱን ለማጠናቀቅ የሚያስፈልገውን ተጨማሪ በጀት ተሰርቶ እንዲቀርብ በከተማ ልማት ቢሮ፣ በቤቶች ኤጀንሲና ኮንትራክተሩ በጋራ ተወያይተው የደረሱበትን ለቋሚ ኮሚቴው ሪፖርት እንዲያሳውቁ ቋሚ ኮሚቴው ውሳኔ አስተላልፏል። የኢየሱስ ክርስቶስ ልደት በዓል ስናከብር የተቸገሩ ወገኖችን በመርዳት ሊሆን እንደሚገባ የሃይማኖት አባቶች ገለጹ። የሃይማኖት አባቶቹ ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል። ዘገባው በተከታይነት ይቀርባል። የገና በዓል በክርስትና እምነት ተከታዩ ዘንድ በደማቅ ሁኔታ የሚከበር በዓል ነው። ክብረ በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖናን መሰረት ከምታከብራቸው 9 በዓላት መካከል አንዱ ተደርጎ ይቆጠራል ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐረር መካነ ስላሴ ካቴድራል የሸንኮር ቅዱስ ዮሐንስ ገዳም አስተዳዳሪ መላከ ሰላም ጥበቡ መላኩ በዓሉን ስናከብር የተቸገሩ ወገኖችን በመደገፍና ያለንን በጋራ ተካፍለን ማክበር እንደሚገባና ከወቅታዊ ጉዳዮች ጋር በተያያዘ ከቤት ንብረታቸው የተፈናቀሉ ወገኖችን በማሰብ መሆን እንዳለበት ገልጸዋል። እንግዲህ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ልደት ለሰው ልጆች ሁሉ የጥል ግድግዳ እንግዲህ የፈረሰበት የሰው ልጆች ከቅዱሳን መላእክት ጋር ሆነው በዝማሬ በአንድነት የተገናኙበት በልደቱ አማካኝነት ነው እና እንግዲህ ያው በዓሉ ዛሬ ሁላችንም እንደምንመለከተው እንግዲህ አገራችን በችግር ላይ ያለችው ብዙ ወገኖቻችን በዓታቸውን ለቀው ተጠልለዋቸው የነበሩ ትምህርት ቤቶች እንኳን ፈራርሰዋል። እነዚያን ወገኖቻችንን በማሰብ ባለን ነገር ለምሳሌ የግድ ከዚያ አቅም የሌለው ሰው እስከ የተፈናቀሉበት ቦታ ሂዶ ሊረዳ ይችላል። አቅም የሌለው ሰው ደግሞ በዚህ አካባቢ ለምሳሌ በእስር ቤት ላይ ያሉ፣ በየሆስፒታሉ ያሉ
በአታቸውንም ዘግተው ደግሞ ረዳት አቅም የሌላቸው ብዙ ሰዎች አሉና የሰርክ ስራ ለመስራት ዝሮ ዝሮ ሰው ከተነሳሳ ቀናኢነቱ ካለ እዚሁ ጀምሮ የሰርክ ስራ መስራት ይቻላልና ስለዚህ በዚህ መልኩ ልንረዳ ያስፈልጋል። ህዝበ ክርስቲያኑ እንግዲህ በዚህ መልኩ በመተዛዘን በመረዳዳት ባሉን ማሳለፍ መቻል አለብን ማለት ነው። የሐረር ወንጌላውያን አብያተ ክርስቲያናት ህብረት ቦርድ ሰብሳቢ የሆኑት መጋቢ መስፍን በየነ በበኩላቸው የዘንድሮን የገና በዓል በተለየ መልኩ እንደሚከበር ገልጸው በተለይ በሀገራችን ወቅታዊ ሁኔታ ጋር ተያይዞ መፈናቀሎች መኖራቸውን ገልጸው ሁሉም ኢትዮጵያ ህዝብ ከቤት ንብረታቸው የተፈናቀሉ ወገኖችን በመርዳትና በመደገፍ ሊያሳልፍ እንደሚገባ ገልጸዋል። ለአስቀድሜ ክርስትና እምነት ተከታዮች በሙሉ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት ቀን መታሰቢያ በዓል አደረሳችሁ ላለሁ። እንደገና በዓሉም የሰላም የደስታ እና የብልጽግና እንዲሆን ለመላው ክርስትና እምነት ተከታዮች መልካም ምኞቴን እገልጻለሁ። እንግዲህ የጌታችን ኢየሱስ ክርስቶስ የልደት በዓል የሚከበርበት እንደ ክርስትና ማስተምሮ በምድራችን ላይ ታላቅ የምስራች የተነገረበት ሰውና እግዚአብሔር ተጣልቶ የነበረበት እግዚአብሔር በኃጢአት የወደቀውን ሰው ለማሰብ የገባውን ተስፋ የፈጸመበት እና ምድራችን አዲስና እንግዳ ነገር ያስተናገደችበት ቀን ተደርጎ ነው የሚወሰደው። ስለዚህ አይ ቲንክ ይሄንን ደግሞ በዓል ስናከብር እንደ ክርስትና እምነት ተከታዮች የዚህኛው ዓመት የገና ልደት በዓል አከባበር ለየት ያለ እንዲሆን ይታሰባል። ከወቅቱ አንጻር ከበዓሉ ጋር ተያይዞ ብዙ የሚደረጉ ነገሮች እንዳሉ አውቃለሁ፣ ግን እሱን ለጊዜው ገታ አድርገ ነው ቆም አድርገ ነው እኔ ረሃብ ላይ ያሉ ሰዎች የተፈናቀሉ ሰዎች ስላሉ እነሱን ማሰብ እንደጀመርን አውቃለሁ። በጸሎትም እንደገና ያለንን በማካፈል የጀመርነውን መልካም ጅምር ማጠናከር በተለየ ሁኔታ የገናን በዓል በዚህ መልክ ማክበር አለብን ነው ማስበው። እንግዲህ ተፈናቃይ ሰዎቻችንን ማሰብ አለብን ብዬ ነው ማስበው። እንግዲህ በሀገራችን ታሪክ ሆነ የማያውቅ ነገር ነው እየሆነ ያለው ምድራችን ላይ። እሱ በጣም የሚያስከፋ የሚያሳዝን እና አንገታችን የሚያስደፋ የታሪካችን መጥፎ አሻራ እና ምልክት ጥሎ የሚሄድ ነገር እየሆነ ያለ ሰው እንደ ክርስቲያን እግዚአብሔር እንደሚያመልክ እና እግዚአብሔር እናውቃለሁ እንደሚል ሰው የጌታ ልደት ስናስብ ጌታ ለምድራችን ምሕረትን ያወጀው ሰላምን ያወጀው እና ይቅርታና ፍቅርን ያወጀው እና እሱን ታሳቢ አድርገን እንደ ወንድማማች ህዝብ እንደ አንድ ሀገር ህዝብ ከችግረኞችና ከድሆች ጎን የምንቆምበት ጊዜ መሆን አለበት ብዬ አስባለሁ። የኢትዮጵያ ካቶሊካዊት ቤተክርስቲያን የሐረር ቤተክርስቲያን ፖፕ ኤንጅሎ ፓጋኖ በገና በዓል አምላክ የሚወለድበት የአዲስ ዓለም የተስፋ ብርሃን የሚፈነጥቅበት መሆኑን በመግለጽ የመልካም ምኞታቸውን መልእክት አስተላልፈዋል። በገና በዓል አምላክ የሚወለደው የሰው ልጆች ከፋት ቢኖ ባቸውን እግዚአብሔር ራሱ የሚያለ መው የአዲሱ ዓለም የተስፋ ብርሃን ሆኖ ነው። ሐመት የሌለ ለበት ዓለም የፍቅርን ዓለም የሰላም የወንድማማችነት ዓለም እንደማንኛውም ኢፍሳን እና የሰው ልጁ ህልም መልካም የገና በዓል እና የሰላም ዓመት ይሁን ነለን። እግዚአብሔር ከእናንተ ጋር ይሁን። ሁሉን ለሚችል እግዚአብሔር አብ ወልድ መንፈስ ቅዱስ ይባርካቸው። በዓሉ የሰላም የጤናና የደስታ እንዲሆን የሃይማኖት አባቶቹ መልካም ምኞታቸውን ገልጸዋል። የገና በዓል ያለ ምንም የጸጥታ ችግር እንዲጠናቀቅ ለማስቻል ቅድመ ዝግጅት መደረጉን የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የቢሮ ኃላፊ አቶ ጥላሁን አደራ በዓሉን አስመልክቶ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ መልእክት አስተላልፈዋል። ዘገባው የባልደረባችን ዲኒ መሐመድ ነው። ሁሌን ሽመልስ በዝርዝር ተቀርቧለች። የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን ዋደራ ለሐረሪ ብዙሃን መገናኛ ኤጀንሲ እንደገለጹት በመላው ክርስትና እምነት ተከታዮች ዘንድ የሚከበረው የገና በዓል ያላንዳች የጸጥታ ችግር እንዲጠናቀቅ ለማስቻል የጸጥታ መዋቅሩ የተለያዩ እቅዶችን አውጥቶ ከህዝቡ ጋር በመሆን በቂ ቅድመ ዝግጅት ማድረጉን አስታውቀዋል። በተለይ ከበዓሉ ጋር ተያይዞ በዓሉ በፍጹም ሰላማዊ መንገድ ህዝባችን በዓሉ ያለምንም ስጋት
በዓሉን እንዲያካሂድ እንዲያከብር እንደ ጸጥታ መዋቅር እኛ ወደ ታች ወርደን ከህዝቡ ጋር በመሆን ህዝቡ አካባቢውን በመጠበቅ በዓሉ በሰላም እንዲጠናቀቅ ለማስቻል በክልሉ ከሚገኙ ሰላም አደረጃጀቶች የሀገር ሽማግሌዎችና የሃይማኖት አባቶች ጋር ምክክር ተደርጎ ወደ ስራ ተገብቷል ያሉት አቶ ጥላሁን የክልሉን ሰላም አስተማማኝ ለማድረግ የሚያስችሉ ተግባራት በከፍተኛ ትኩረት እየተካሄዱ እንደሚገኙም ጨምረው ገልጸዋል። የእምነቱ ተከታይ በሰላማዊ መንገድ ወጥቶ እምነቱን አካሂዶ በሰላሙ ወደ ቤቱ እንዲገባ የማድረግ ሁኔታዎች ቀደም ብለን የእምነት አባቶችን የሀገር ሽማግሌዎችን በማወያየት ይሄ ስራ ጀምረናል ማለት ነው። ስለዚህ እንደ ክልላችን አሁን ያለው አንጻራዊ ሰላም ሰስተን ማድረግ መቻል አለብን ብለን በዛ ደረጃ እየሰራን እንገኛለን። በዓሉን አስመልክቶ ጠንካራ የጸጥታ ጥበቃ ስራዎች እየተሰሩ በመሆናቸው ህዝበ ክርስቲያኑ ያላንዳች ስጋት በዓሉን ማክበር እንደሚችል ያረጋገጡት ኃላፊው አጠራጣሪ ነገሮችን ሲያስተውሉም የጸጥታ አካላት በመጠቆም የተለመደ ትብብሩን ማድረግ እንዳለበትም አመላክተዋል። ህዝቡ እንደ ወትሮ ሁሉ ከጎናችን በመሆን ሰላሙን ከምን ጊዜም በላይ መጠበቅ መቻል አለብን። መዘናጋት መቻል የለብንም ማለት ነው። መዘናጋት ሊኖር አይገባም። ከጸጥታ አካሉ ጋር፣ ከፖሊስ ጋር፣ ከሚሊሻ ጋር ከስርዓቱ ደጀንጋ በመሆን አካባቢውን በመጠበቅ አዲስ ፊት ወይም ጸጉረ ለውጥ ሲያይ ለፖሊስ ወለ ጸጥታ አካል አሳልፎ በመስጠት ትብብሩን እንደ ቀድሞ ሁሉ ማጠናከር መቻል አለበት የሚል አለን። የሃሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን ዋደራ ለመላው የክርስትና እምነት ተከታዮች የገና በዓል የሰላም የፍቅርና የብልጽግና እንዲሆን መልካም ምኞታቸውን ገልጸዋል። ከባላት ጋር ተያይዞ የሚደረጉ እርዶች ከመቼውም ጊዜ በላይ ጤንነታቸው የተጠበቀ መሆን እንዳለበት ተጠቆመ። ከቄራ ውጪ የሚደረግ ህገወጥ እርድን ህብረተሰቡ ጥንቃቄ ሊያደርግ እንደሚገባም በሐረሪ ክልል ግብርና ቢሮ እንስሳትና አሳ ሀብት ዳይሬክቶሬት የስጋ ምርመራና ሃይጂን ቁጥጥር አስተባባሪ አቶ ኤልያስ አብደላ አስታወቁ። ዘገባው በተከታይነት ይቀርባል። በክርስትና እምነት ተከታዮች ዘንድ የገና በዓል በነገው ዕለት በእምነቱ ተከታዮች ዘንድ ተከብሮ ይውላል። ይህ በዓልም በእምነቱ ተከታዮች ዘንድ በብዛት የእርድ ክንዋኔዎች የሚካሄድበት መሆኑ ይታወቃል። ህብረተሰቡ እርድ ሲያከናውን ጤንነቱ የተረጋገጠ እንስሳትና የእርድ ስርዓትን ሊከተል እንደሚገባ በሐረሪ ክልል ግብርና ልማት ቢሮ የእንስሳትና አሳ ሀብት የስጋ ምርምርና ሃይጂን ቁጥጥር አስተባባሪ የሆኑት አቶ ኤልያስ አብደላ ተናግረዋል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እያልኩኝ ባሉ ባሉን ትልልቅ ባሎች አንዱ በድምቀትና በእንትን የሚከበር ባል ነው እና በዚህ ወቅትም ከፍተኛ የእንስሳት እርድ የሚከናወንበት ሲሆን በተለምዶ ቅርጫ የሚባል አስተራረድ በህብረተሰቡ ዘንድ የሚዘወተር ሲሆን ይህንን ተከትሎ ህገወጥ ይህ የእርድ ስነ ስርዓት ያው ከቄራ ውጪ ስለሚከናወን ማንኛውም ከቄራ ውጪ የሚከናወን እንስሳት እርድ ህገ ወጥነትን ስለሚላበስ ህገ ወጥ እርድ ይባላል። በመሆኑም የእርድ ክንውን መሆን ያለበት ንጽህናውን በጠበቀና ለንክኪ ባልተጋለጡ ቦታዎች መከናወን እንደሚገባው ይታወቃል። ህብረተሰቡ ይህንን እርድ የሚያከናውንበት በቁሻሻ ቦታና ለንክኪ የተጋለጠ ቦታ በወንዝ አካባቢ፣ በሽንት ቤቶች አካባቢ መሆን እንደሌለበት አውቆ አስፈላጊውን ጥንቃቄ ማድረግ ይገባዋል። በዚህ ወቅት ከእንስሳት ወደ ሰው የሚተላለፉ በሽታዎች አጋጣሚውን የሚያገኙበት ወቅት ስለሆነ ይህንን ተገንዝበው ንጽህናውን በጠበቀ ቦታ እርድ ማከናወን ይገባቸዋል እላለሁ። ህብረተሰቡ ያልበሰሉ ስጋዎችን አለመመገብ እንዳለበትና ቅድመ ምርመራና ድህረ ምርመራ ካላሟሉ ህገ ወጥ እርዶች አስፈላጊውን ጥንቃቄ ማድረግ እንዳለበት አቶ ኤልያስ አሳስበዋል። ብዙ ጊዜ ከግዢ እነሱና ከግዢ ተነስቶ ወደ እርድ ቦታ ሲካሄድ ምንም የባለሙያ ኢንተርፈር የማያደርግበት እንትን ስለሚገኝ ባለሙያዎች የቅድመና ድህረ እርድ ምርመራ ያደርጋሉ በቄራ ላይ። ይህንን አገልግሎት አያገኝም። ህገ ወጥ እርድ በሚታረድበት ሰዓት ይህንን አገልግሎት ስለማያገኝ የከብቱ ጤንነት ምን ላይ እንደደረሰ ምን ላይ ይሁን የሚያውቁት ነገር ስለሌለ
አስፈላጊውን ጥንቃቄ አርገው እርድማ ከናውን ይገባቸዋል ላለው ቢሮ የቆዳ ገበያ ተስስረን ከመፍጠር አኳያ ስራዎችን እየሰራ ስለመሆኑ አቶ ኤልያስ ተናግረው ካሁን በፊት እንብዛም የቆዳ ፍላጎት አለመኖሩንና አሁን ላይ ግን መነሳሳቶች ስላሉ ህብረተሰቡ እርድን በሚያከናውኑበት ወቅት ለቆዳው በቂ ጥንቃቄ ማድረግ እንደሚገባ አቶ ኤልያስ ተናግረዋል። ገበያ ተስስር የሚባለው በፖለቲካል ኢሹ ማለት ነው። የቆዳ ገበያ የእንትን ገበያ ያጣበት ጊዜና የወደቀበት ጊዜ ነበር። ይሄን አሁን ገበያ ተስስሩ ተፈልጎ የቆዳ ፍላጎት አሁን አስፈላጊው ደንበኞች ያመቻቸና አሁን ይቺ የቆዳ ፍላጎቷ ትንሽ አሁን መነሳሳትን ያመጣ ስለሆነ ከዚህ በፊት ቆዳዎች በየመንገዱ ይጣሉ ነበር። አሁን ግን ግዢው ተሳስሮ አሁን ነጋዴዎች ፍላጎቱን እንትን ብለው ወደ መግዛት ደረጃ እየመጡ ነው። ስለዚህ ገበያው አለ ግን አንድ ይሄንን ህገወጥ እርድ በሚከናወንበት ሰዓት አንዱ ችግር የሚያመጣው አካባቢ ብክለት ነው። ቆዳው በአግባቡ አይገፈፍም። ቆዳው በአግባቡ ስለማይገፈፍ ያ ቆዳ ደግሞ ፈላጊ ያጣል። ስለዚህ አገፋፈፍ ላይ በስነ ስርዓት ስለማይገፈፍ ዋጋ ያጣል ማለት ነው። ስለዚህ በየመንገዱ በየሜዳው ይጣላል እና ይሄንን ደግሞ እርድ በሚያከናውኑበት ጊዜ ጥንቃቄ ያድርጉ። አሁን ገበያው አለ። ገበያው ስለተገኘ አስፈላጊውን ጥንቃቄ አድርገው ለገበያ ማቅረብ ይችላሉ ማለት ነው። አቶ ኤልያስ ለህዝበ ክርስቲያኑ በዓሉ የሰላም የጤና የብልጽግና እንዲሆን መልካም ምኞታቸውን ገልጸዋል። የነገ ሀገር ተረካቢ ትውልድ ለማፍራት በትኩረት እየሰራ እንደሚገኝ ማሪፍ ኢንተርናሽናል ትምህርት ቤት አስታወቀ። በሳይንስና ሙያ ላይ ያተኮረ የትምህርት አውደሪ ተዘጋጅቶ ቀርቧል። ዘገባው የማጀባ ነው፣ በተከታይነት ይቀርባል። ባረር የሚገኘው ማሪፍ ዓለም አቀፍ ትምህርት ቤት የሳይንስና ሙያ ትምህርት ላይ ትኩረት ያደረገ አውደርዕይ ያዘጋጀ ሲሆን ተማሪዎቹም የተለያዩ ስራዎቻቸውን አቅርበዋል። በየደረጃው የሚገኙ ተማሪዎች በሳይንስ ሙያ ትምህርት ዘርፎች በሰራቸው ስራዎች አማካኝነት ያሏቸውን ችሎታ በአውደርዕዩ አሳይቷል። ለትምህርት ባላቸው ከፍተኛ መነሳሳት በክፍል የተማሩትን በተግባር ለማሳየትም አውደርዕዩ መልካም አጋጣሚ እንደፈጠረላቸው የሚናገሩት ተማሪዎቹ የፈጠራ ስራዎችን ለማቅረብም መነሻ እንደሚሆናቸው ገልጸዋል። የትምህርት ቤቱ ርዕሰ መምህር ኢብራሂም ቡጃክ በሳይንስ ሙያ ትምህርት ላይ ትኩረት ያደረገው ይህ የትምህርት አውደርዕይ የተማሪዎችን ለትምህርት ያላቸውን ፍላጎት በማሳደግ ያላቸውን እምቅ ችሎታ አውጥተው ለማሳየት እንደሚጠቅማቸው ይገልጻሉ። ይህንን አውደርዕይ ያዘጋጀ ነው ተማሪዎች የመማር ፍላጎታቸው እንዲዳብር በተለይም በሳይንስና ፈጠራ ረገድ መነሳሳትን ለመፍጠር ነው። አላማው ተማሪዎች ዝንባሌያቸውን በግልጽ አውጥተው እንዲያሳዩ ብሎም ውስጣቸው ያለውን ክህሎት እንዲያወጡ ለማገዝ ነው። በተለይም ተማሪዎች ክፍል ውስጥ በንድፈ ሐሳብ ብቻ የሚሰጠው ትምህርት መሰራጨትን ስለሚፈጥር ይህንን በማስወገድ ተነሳሽነታቸውን ለመፍጠር ያለመ ነው። በቱርክ ቋንቋ ተማሪ ማለት ፍላጎት ያለው ማለት እንደሆነ የገለጹት ዳይሬክተሩ ትምህርት ቤቱም የመማር ፍላጎት የሚያዳብር ተቋም መሆኑን በማመን ተማሪዎች በንድፈ ሐሳብ የተማሩትን በተግባር እንዲያጎለብቱት በትኩረት እየሰራን እንገኛለን ብለዋል። ታለበድር ያኒ ኢስቲያን ታለበደን የተቋማችን ዋና ዓላማ ሀገሩን የሚወድ ጥሩ ዜጋ ማፍራት፣ ሰብአዊነት ላይ የተመሰረተ ተስስርን በመፍጠር ሀገሩን የሚያገለግል ዜጋን ማበርከት ነው። ያነደን ቡግን ጎርዱን በየደረጃው የሚገኙ የትምህርት ቤቱ ተማሪዎች የሚሳተፉበት ይህ የትምህርት አውደርዕይ በየአመቱ የሚዘጋጅ ሲሆን ተማሪዎች በሳይንስ ዘርፍ የፈጠራ ስራዎችን ጨምሮ በርካታ ስራዎቻቸውን ለእይታ የሚያቀርቡበት መድረክ ነው። ይህም የተማሪዎችን ፍላጎት በማነቃቃት የፈጠራ ክህሎታቸውን እንዲያዳብሩም ከፍተኛ ድርሻ እንዳለው ተገልጿል። ማሪፍ ዓለም አቀፍ ግብረሰናይ ድርጅት ሲሆን በትምህርት ልማት ዘርፍ ሰብአዊነትን መሰረት አድርጎ በስፋት የሚሳተፍ ድርጅት ሲሆን በኢትዮጵያ በሚገኙ 6 የትምህርት ተቋማት አንዱ በሀረር ይገኛል። ተመልካቾቻችን ከሀረር ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ከቀሪ የሀረር ቲቪ መሰናዶዎች ጋር መልካም ቆይታ።